አባይ ቲቪ የኢትዮጵያ ምርት ሰላም ጤና ይስጥልን የተወደዳችሁ የአባይ ቴሌቪዥን ተከታታዮች በሰዓቱ ዋና ዋና ጉዳዮች የራያ ቆቦ አካባቢ የማንነት ጉዳይ ለድርድር የሚበቃ አይደለም ሲል የአማራ ክልላዊ መንግስት መግለጹንና አቶ ጁዋር መሐመድ ጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋታቸውን ጋር በተያያዘ ለህዝብ እውነታውን መንግስት እንዲያሳውቅ መጠየቃቸውን የተመለከቱ ዘገባዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። መንግስት ጠቅላይ ሚኒስትር አብይ ከአደባባይ መጥፋታቸውን ለህዝብ እውነታውን ያሳውቅ ሲሉ አቶ ጁዋር መሐመድ ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የሆኑት አቶ ጁዋር መሐመድ ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘ መንግስት ለህዝብ እውነታውን የማሳወቅ ግዴታ አለበት ሲሉ ትናንት ሰኞ ሐምሌ 25 2014 ዓ.ም በካናዳ ዊኒፔግ ከደጋፊዎቻቸው ጋር በነበራቸው ቆይታ ተናግረዋል። አቶ ጁዋር ስለ ጉዳዩ የተናገሩት ከመድረኩ ተሳታፊዎች ጠቅላይ ሚኒስትሩ የት ናቸው በሚል ለተሰነዘረላቸው ጥያቄ መልስ በሰጡበት ወቅት ነው። በመድረኩ ለተነሳው ጥያቄም አላውቅም የሚል ምላሽ የሰጡት አቶ ጁዋር የአንድ አገር መሪ ከአደባባይ መጥፋቱ ኢኮኖሚውንም ሆነ ጸጥታ ላይ ተጽዕኖ እንዳለው በማመልከት መንግስት እውነታውን የማሳወቅ ግዴታ አለበት ብለዋል። እንደ ኢትዮጵያ ባለ ሁኔታ ላይ ላለ ሀገር ይህ አይነቱ ነገር በእሳት መጫወት ነው ሲሉ ነው አቶ ጁዋር ጉዳዩን አሳሳቢ መሆኑን የጠቆሙት። የፌዴራል ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ባለፉት ሳምንታት በአደባባይ ሳይታዩ ቆይተዋል። በቀደመው ጊዜ በተለይም በማህበራዊ ትስስር ገጻቸው ላይ ተደጋጋሚ መልእክቶችን የሚያሰፍሩ ጠቅላይ ሚኒስትሩ ለ20 ቀናት አንዳችም ነገር ሳያሰፍሩ ከአደባባይ ጠፍተው ቆይተው ባለፈው ሳምንት ረቡዕ ሐምሌ 20 ቀን 2014 ዓ.ም ዛሬም እንደ ትናንቱ ፈተናዎች በድል ተሻግረን እጃችንን ለምስጋና እንዘረጋለን የሚል ርዕስ ያለው ዘለግ ያለ ጽሑፍ አስነብበዋል። ሆኖም ጠቅላይ ሚኒስትሩ ይህን ጽሑፍ በአማርኛ፣ ኦሮምኛና ትግርኛ ቋንቋዎች በማህበራዊ ትስስር ገጾች ላይ ቢያስነብቡም አሁንም ድረስ በአደባባይ አለመታየታቸው ብዙዎችን እያጠያየቀ ይገኛል። የራያ ቆቦ አካባቢ የማንነት ጉዳይ ለድርድር የሚበቃ አይደለም ሲል የአማራ ክልላዊ መንግስት ገለጸ። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር የሆኑት ዶክተር ይልቃል ከፋለ በሰሜን ወሎ ዞን አስተዳደር ስር በሚገኙት በራያ ቆቦ አካባቢዎች ተገኝተው ከአካባቢው ነዋሪዎች ጋር ውይይት አካሂደዋል። በውይይቱ ወቅት ንግግር ያደረጉት ርዕሰ መስተዳደሩ ዶክተር ይልቃል ከፋለ አሸባሪው ትህነግ አካባቢውን ለማጎሳቆልና በኃይል ለመንጠቅ ከፍተኛ ሰብአዊና ቁሳዊ ውድመት ማድረሱን በጥናት አስደግፈን አረጋግጠናል ብለዋል። በጦርነቱ የወደሙና የተጎዱ ተቋማት ተሻሽለው እንዲገነቡና የህዝቡ መሰረታዊ ችግሮች እንዲፈቱ በትኩረት እንሰራለን ሲሉም ነው ርዕሰ መስተዳደሩ ጨምረው የገለጹት። የራያና ቆቦ አካባቢ የማንነት ጉዳይም ለድርድር የሚበቃ አይደለም ሲሉ አጽንኦት ሰጥተው ጠንካራ ምላሽ በሚመስል መልኩ ምላሽ ሰጥተውበታል። ርዕሰ መስተዳደሩ ዶክተር ይልቃል ከፋለ አክለውም የራያ ህዝብ ለበርካታ ዓመታት በማንነቱ ምክንያት በአሸባሪ ወያኔ አስገዳጅነት ተደፍጦ ሲሰቃይ የነበረ ህዝብ ነው ሲሉም ነው የገለጹት። ይሁን እንጂ የራያ ህዝብ በአማራነቱና በኢትዮጵያዊነቱ የማይደራደር ህዝብ ነው ሲሉ ያላቸውን እምነት በንግግራቸው ወቅት አንጸባርቀዋል። ርዕሰ መስተዳድሩ ለዚህ ንግግራቸው እንደ ማሳያ ያስቀመጡት ደግሞ ወራሪውን የህወሓት ታጣቂ ቡድን ለመመከት በተደረገው ዘመቻ ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ከፋኖች ጋር በመቀናጀት ከደጀንነት እስከ ግንባር በመሰለፍ ላሳየው ጀግንነት አድናቆት የከፍ ያለ ነው ሲሉ ነው ያነሱት። ርዕሰ መስተዳድሩ አክለውም በቀጣይም በአሸባሪው ትህነግ ወረራ ስር የሚገኙ የአማራ ክልል አካባቢዎችን ለማስለቀቅ ትግላችንን አጠናክረን እንቀጥላለን ሲሉ ተናግረዋል። ህዝቡ ለሰራዊቱ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጥሪዬን አቀርባለሁ ያሉት ርዕሰ መስተዳድሩ የክልሉ መንግስት የአካባቢውን ሰላምና ልማት ለማረጋገጥ የሚያደርገውን ድጋፍ አጠናክሮ ይቀጥላል ሲሉ አረጋግጠዋል። የራያና ቆቦ አካባቢው ህዝብም ከመንግስት ጎን እንዲቆም ነው ርዕሰ መስተዳደሩ ጥሪ ያቀረቡት። በዛሬው ዕለት በሰሜን ወሎ ዞን ራያ ቆቦ ወረዳ የአራተኛው ዙር የአረንጓዴ አሻራ መርሃ ግብር አካል የሆነውን የችግኝ ተከላ መርሃ ግብር ያከናወኑት ርዕሰ መስተዳደሩ የራያ ህዝብ በጀግንነት የሚታወቅ በአማራነቱና በኢትዮጵያዊ አንድነቱ የማይደራደር ኩሩ ህዝብ ነው። በተለይም የአማራን ህዝብ በጠላት ፈርጆ የተነሳው ወራሪ ወያኔ በራያና አካባቢው መጠነ ሰፊ ጉዳት አድርሷል ሲሉ ተናግረዋል። በርካታ ሀብት ንብረትም ወድሟል፣ ሰብአዊ ጉዳትና ማህበራዊ ቀውስም አስከትሏል ሲሉም ጨምረው ገልጸዋል። ይሁን እንጂ በጀግናው የጸጥታው ኃይላችን አኩሪ ገድልና በህዝቡ አልበገርም ባይነት አካባቢው ከጠላት ወረራ በከፊል ነጻ ሆኗል ያሉት ርዕሰ መስተዳደሩ፣ በመሆኑም የራያን ህዝብ ህልውና በማስጠበቅ የአማራን ህልውና ማስጠበቅ ነውና የኢትዮጵያ አንድነት ማረጋገጥ ያስፈልጋል ብለዋል። ከጠላት ነጻ ያልወጡ አካባቢዎችን ነጻ ለማውጣት አስፈላጊውን ትግል እናደርጋለን ያሉት ርዕሰ መስተዳደሩ፣ ዛሬ በውፍላ ተራሮች ላይ የተከልነው ችግኝም ትርጉሙ ከፍ ያለና አይነተ ብዙ ነው ሲሉ ርዕሰ መስተዳደሩ መልእክታቸውን አስተላልፈዋል። በጠላት የወደሙ ተቋማትን ህዝቡን በማስተባበር መልሰን እንገነባለን ሲሉም በማህበራዊ ገጻቸው ባሰፈሩ ጽሑፍ አስተላልፈዋል። የወራሪውን ግፍና መከራ ተቋቁሞ በጽናት ከጀግናው የጸጥታ ኃይላችን ጋር ጠላትን ፊት ለፊት የታገለውን የራያ ህዝብ ወደ ቀደመ ሰላምና የልማት ድባብ ለመመለስ የክልሉ መንግስት ከፌዴራል መንግስት ጋር በመተባበር የጀመረውን ሁሉን አቀፍ ድጋፍ አጠናክሮ ይቀጥላል ሲሉም ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ለህዝባቸው ቃል ገብተዋል።
ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረበበትን የወንጀል ድርጊት አልፈጸምኩም ሲል የእምነት ክህደት ቃሉን ሰጠም። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረበበትን የወንጀል ድርጊት አለመፈጸሙን በመግለጽ የእምነት ክህደት ቃሉን ለፍርድ ቤት ሰጥቷል። ተከሳሹ ጋዜጠኛ ተመስገን ደሳለኝ ለተወነጀለባቸው 3 ተደራራቢ ክሶች በጠበቃው በኩል ያቀረበው የመጀመሪያ ደረጃ መቃወሚያ በፍርድ ቤት ውድቅ ተደርጎበታል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ለዛሬ ማክሰኞ ሐምሌ 26 ቀን 2014 ዓ.ም ቀጠሮ ሰጥቶ ነበር። ለፌዴራል አቃቤ ሕግ ክሶች የተከሳሽ ጠበቃ ያቀረቡትን የመጀመሪያ ደረጃ መቃወሚያ መርምሮ ብይን ለመስጠትም ነበር ቀጠሮ የያዘው። የጋዜጠኛው ጠበቃ አቶ ሄኖክ አክሊሉ በክስ መቃወሚያቸውም በደንበኛቸው ላይ የቀረቡት ክሶች ጋዜጠኛ ተመስገን በፍትህ መጽሔት ላይ በጻፋቸውና ሌሎች ሰዎች በመጽሔቱ ላይ ያሳተሟቸውን ጽሁፎች ላይ የተመሰረቱ መሆናቸውን አንስተዋል። ስለሆነም ጉዳዩ በመገናኛ ብዙሀን አዋጁ መሰረት ሊታይ ይገባል ሲሉም ተከራክረዋል። የመገናኛ ብዙሀን አዋጁ ደንበኛቸው በተከሰሱባቸው የወንጀል ድርጊቶች ላይ የተጠያቂነት ገደብ እንደሚያስቀምጥ በመጥቀስም የይርጋ መከራከሪያቸውን አቅርበዋል። ባለፈው ዓመት በፓርላማ የጸደቀው የመገናኛ ብዙሀን አዋጅ አንቀጽ 87 በየጊዜው በሚወጣ ህትመት አማካኝነት የሚፈጸም የወንጀል ጥፋት ህትመቱ ከተሰራጨበት ወይም ከተላለፈበት ቀን አንስቶ እስከ አንድ ዓመት ጊዜ ውስጥ ክሱ ካልቀረበ በይርጋ ቀሪ ይሆናል ሲል ይደነግጋል። በዚህም መሰረት በጋዜጠኛ ተመስገን ላይ በቀረቡት ክሶች ላይ የተካተቱና ከጥር 2011 እስከ የካቲት 2012 ዓመተ ምህረት በተለያዩ የፍትህ መጽሔት አንቀጾች ላይ ታትመው የወጡ 10 ጽሁፎች ውድቅ እንዲደረጉ የተከሳሹ ጠበቃ ጠይቀዋል። በጋዜጠኛ ተመስገን ላይ በተመሰረቱበት 3 ክሶች ላይ በፍትህ መጽሔት የወጡና በአቃቤ ሕግ በማስረጃነት የቀረቡ ጽሁፎች ብዛት 17 እንደሆኑም ተገልጿል። ጋዜጠኛው ወታደራዊ ምስጢርን መግለጽ በተመለከተ የተደነገገውን የወንጀል ሕግ ተላልፏል በሚል በቀረበበት የመጀመሪያ ክስ ላይ በማስረጃነት የቀረቡት 4 ጽሁፎች ሲሆኑ በፍትህ መጽሔት ላይ የታተሙ 5 ጽሁፎች ተመስገን የሐሰት ወይም የሚያደናግር መረጃ አሰራጭቷል በሚል ለተመሰረተበት ሁለተኛ ክስ በማስረጃነት ቀርበዋል። በጋዜጠኛው ላይ ለቀረበው መገፋፋትና ግዙፍ ያልሆነ የማሰናዳት የወንጀል ተግባር መፈጸም ለሚለው ሶስተኛና የመጨረሻ ክስ በማስረጃነት የቀረቡ የፍትህ መጽሔት ጽሁፎች ብዛት ደግሞ 8 ናቸው። ጽሁፎቹን በተመለከተ በተከሳሽ ጠበቃ በኩል ለቀረበው መቃወሚያ አቃቤ ሕግ በጽሁፍ ባቀረበው ምላሽ ክሱን በመደበኛ የወንጀል ሕግ የቀረበ እንጂ በመገናኛ ብዙሀን ሕግ የቀረበ አይደለም ሲል፣ ጉዳዩ በመገናኛ ብዙሀን አዋጅ ሊታይ አይገባውም ሲል ተከራክሯል። የግራ ቀኙን መከራከሪያ የመረመረው ችሎቱ ጉዳዩ በመደበኛ ሕጉ ነው መታየት ያለበት የሚለውን የአቃቤ ሕግ መከራከሪያ ሳይቀበለው ቀርቷል። ሆኖም ፍርድ ቤቱ የይርጋ ጊዜው እንዴት ይቆጠራል የሚለው ጥያቄ በመገናኛ ብዙሀን አዋጁ አለመቀመጡን በማንሳት የይርጋ ጊዜውን ለማስላት የወንጀል ሕጉን ማጣቀስ መርጧል። ጋዜጠኛው ፈጸማቸው የተባሉት የወንጀል ድርጊቶች እስከ ግንቦት 2014 ዓ.ም ድረስ መፈጸማቸው በአቃቤ ሕግ መጠቀሱን ያስታወሰው ችሎቱ ድርጊቱ አንድ ዓመት ስላልሞላው የመጀመሪያ ደረጃ መቃወሚያውን አለመቀበሉን አስታውቋል። በዛሬው የችሎት ውሎም የጋዜጠኛ ተመስገን ደሳለኝን ጠበቃ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ውድቅ ያደረገው የፌዴራሉ ከፍተኛ ፍርድ ቤት የተከሳሽን የእምነት ክህደት ቃል ተቀብሏል። ጋዜጠኛ ተመስገን በፍትህ መጽሔት ላይ የታተሙትን ጽሁፎቹን መጽሐፉን አምኖ ወንጀል ግን አልፈጸምኩም ሲል ለችሎቱ ቃሉን ሰጥቷል። ጋዜጠኛ ተመስገን ወንጀሉን አልፈጸምኩም ማለቱን ተከትሎ አቃቤ ሕግ ከክሱ ጋር ያያይዞ ያቀረባቸው የሰነድ ማስረጃዎች በችሎቱ እንዲመዘኑለት ጥያቄ አቅርቧል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት የአቃቤ ሕግ ማስረጃዎችንና ጠበቃው በማስረጃዎቹ ላይ የሚያቀርቡትን አስተያየት መርምሮ ብይን ለመስጠት ለነሐሴ 19 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የተከሳሽ ጠበቃ በማስረጃዎቹ ላይ አስተያየታቸውን እስከ ነሐሴ 4 2014 ዓ.ም በጽህፈት ቤት በኩል እንዲያቀርቡ ትዕዛዝ በመስጠት ችሎቱ የዛሬ ውሎውን አጠናቋል። በሀገሪቱ ያሉ ግጭቶች እያሉ ከህወሓት ጋር ንግግር ቢደረግም እምነት የለኝም ሲሉ ፕሮፌሰር መራራ ጉዲና ገለጹ። በመላ ኢትዮጵያ የሚስተዋሉ ግጭቶች እስካረገቡ ድረስ መንግስት ከህወሓት ጋር የሚያደርገው ንግግር ዘላቂ ሰላምን ያሰፍናል የሚል እምነት የለኝም ሲሉ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበሩ ዶክተር መራራ ጉዲና ገልጸዋል። በንግግሩ የተወሰነ ስምምነት ላይ ይደረስ ይሆናል እንጂ አጠቃላይ ኢትዮጵያ ውስጥ ያለውን ቀውስ ማረጋጋት ይቻላል የሚል እምነት እንደሌላቸው የፓርቲው ሊቀመንበር ፕሮፌሰር መራራ ጉዲና ገልጸዋል። ይህን መሰረት አድርጎም ቀውሱ ይቀጥላል የሚል ፍራቻ እንደ ፓርቲ አለን ብለዋል። ይህ የማይተገበር ከሆነ ግን ከህወሓት ጋር የሚደረገው ንግግር ላይ ጥላ ያጠላል ሲሉ ተናግረዋል። በመሆኑም ይህን ለማስቀረት በአገሪቱ የተለያዩ ክፍሎች መሳሪያ አንግበው ከሚገኙ ኃይሎች ጋር ሰላም ማውረዱ ይበጃል ያሉት የኦፌኮ ሊቀመንበሩ ፕሮፌሰር መራራ ጉዲና እንደ አብነትም በኦሮሚያ ክልል መሳሪያ ታጥቀው በጫካ ያሉ ኃይሎች መኖራቸው ከመንግስት የተደበቀ አይደለም፣ ስለሆነም መፍትሄ ሊያበጅለት ይገባል ባይ ናቸው። ይህን ሂደት ያልተከተለ የትኛውም ከህወሓት ጋር የሚደረግ ድርድር ተኩስ ከማቆም በዘለለ ብዙ ርቀት አያስጉዝም የሚል እምነት እንዳላቸውም ሊቀመንበሩ ጨምረው ገልጸዋል። እስካሁን ያለውን የድርድር ሂደትም ከመንግስት ውጭ ያለፈ ነገር እንደሌለው አድርጎ ፓርቲው እንደሚቆጥረውም አንስተዋል። እንደ ፓርቲው እምነት ሀገሪቱ ጦርነት ውስጥ የገባችው ያልተፈቱ የፖለቲካ ጥያቄ በመኖራቸው ነው ያሉት የኦፌኮ ሊቀመንበሩ ስራዎችን የመስራቱ ጉዳይ ጊዜ የማይሰጠው እንደሆነም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበሩ ፕሮፌሰር መራራ ጉዲና አስምረው ለአሃዱ ተናግረዋል።
በደቡብ ምዕራብ ኢትዮጵያ በጫካ ውስጥ ሸፍተው የቆዩ 42 ታጣቂዎች በይቅርታ ማህበረሰቡን ተቀላቀሉ። በደቡብ ምዕራብ ኢትዮጵያ ክልል በደቡብ ቤንች ወረዳ ከሶስት ዓመት በላይ በጫካ ውስጥ ሸፍተው የቆዩ 42 ታጣቂዎች ይቅርታ በመጠየቅ ከማህበረሰቡ ጋር መቀላቀላቸውን ክልሉ አስታውቋል። ከ2012 ዓ.ም ጀምሮ ላለፉት 3 ዓመታት በአይናምባ ክላስተር በጥቂት ግለሰቦች በተፈጠረው የጸጥታ ችግር ሰላሙን ወደ ነበረበት ለመመለስ ለበርካታ ጊዜ ጥረት ሲያደርግ መቆየቱን የክልሉ ፖሊስ ኮሚሽን የህዝብ ግንኙነትና ገጽታ ግንባታ ኃላፊ ምክትል ኢንስፔክተር ደጀኔ አሰፋ ተናግረዋል። የሰላም ጥሪ መልእክት በተላለፈው መሰረት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጸጥታና የተለያዩ የባለድርሻ አካላት ባደረጉት ጥረት የጦር መሳሪያ በማስመለስና 42 ሰዎችን ከህብረተሰቡ ጋር በሰላም እንዲቀላቀሉ መደረጉን ኃላፊው ጨምረው ገልጸዋል። ታጣቂዎቹ ከዚህ ቀደም በጫካ ውስጥ ሸፍተው ከፍተኛ ዘረፋና የወንብድና ወንጀል ሲፈጽሙ መቆየታቸውን ያነሱት ኃላፊው መንግስት ተደጋጋሚ የሰላም ጥሪ ቢያደርግላቸውም ሳይቀበሉ መቅረታቸውን ጠቁመዋል። ቴፒና ሸኮ ዞኖች ላይ ያሉ ታጣቂዎች የክልሉ የደህንነት ስጋት ናቸው ያሉ ሲሆን እነዚሁ ታጣቂዎች እስከ መስከረም 30 ቀን 2015 ዓ.ም ድረስ ባለው ጊዜ ውስጥ ይቅርታ ጠይቀው የማይመልሱ ከሆነ መንግስት የጸጥታ አስከባሪ በማሰማራት የማዳግም እርምጃ ይወስድባቸዋል ሲሉ ተናግረዋል። የፌዴራል ፍርድ ቤቶች እስረኛ ያለባቸውን መዝገቦች ለመስራት እንዲያስችል የክረምት አገልግሎታቸውን እንደሚያስቀጥሉ ሚኒስትሩ ገለጸ። የኢፌዴሪ ፍትህ ሚኒስቴር ዛሬ በማህበራዊ ገጹ ይዞት በወጣው መግለጫው እንዳስታወቀው ይህን ስራ ይበልጥ ለማስቀጠል ወደ 2015 ዓ.ም የሚያልፉ መዝገቦችን ቁጥር ለመቀነስ፣ የበሰሉ መዝገቦችን እልባት ለመስጠትና እስረኛ ያለባቸውን መዝገቦች ቅድሚያ ሰጥቶ ለመስራት እንዲያስችል በዳኞች ፈቃደኝነት ላይ በመመስረት የፌዴራል ፍርድ ቤቶቹ ከነሐሴ 1 እስከ 30 2014 ዓ.ም ባለው ጊዜ መደበኛውን የዳኝነት አገልግሎት መስጠታቸውን የሚቀጥሉ ይሆናል ብሏል። የፌዴራል ጠቅላይ ፍርድ ቤት የፌዴራል ፍርድ ቤት ዳኞች ያላቸውን የእረፍት ጊዜ መስዋዕት በማድረግ መደበኛ የዳኝነት አገልግሎት ለመስጠት ፈቃደኛ በመሆናቸው እናመሰግናለን ያለው የፍትህ ሚኒስትሩ ተገልጋዩም በዚህ አግባብ የፍርድ ቤቶቹን አገልግሎት ማግኘት የሚችል መሆኑን አሳውቋል። የፌዴራል ፍርድ ቤቶች ማለትም የፌዴራል የመጀመሪያ ደረጃ፣ ከፍተኛና አጠቃላይ ፍርድ ቤት በ2014 ዓ.ም በህገ መንግስትና በህግ የተጣለባቸውን የዳኝነት አገልግሎቶችን ሲሰጡ ቆይተዋል ያለው የሚኒስትሩ መግለጫ በዚህም በ2014 ዓ.ም በ12 ወራት ውስጥ 209317 የሚሆኑ መዛግብት በሶስቱም የፌዴራል ፍርድ ቤቶች ቀርበው 176797 ለሚሆኑ ጉዳዮች እልባት ሰጥተዋል ብሏል። ከሰኔ 2014 ወደ ሐምሌ 2014 የተላለፉ 32520 መዛግብትም በመታየት ላይ እንደሚገኙ ሚኒስቴር መስሪያ ቤቱ ጨምሮ ገልጿል። የፌዴራል ፍርድ ቤቶች አማካይ የማጥራት አቅም 103.7፣ የመጨናነቅ ሁኔታ 1.18፣ እንዲሁም የክምችት ምጣኔ 0.18 ማድረስ ተችሏል በማለትም ይህም የፌዴራል ፍርድ ቤቶች በ2014 ዓ.ም የ12 ወራት እቅድ አፈጻጸም ከዓለም አቀፍ የፍርድ ቤቶች ውጤታማነት መለኪያ መስፈርቶች አንጻር ሲታይ የውጤታማነት ደረጃው ከፍተኛ መሆኑን ያመላክታል ብሏል ሚኒስትሩ። በዚህም በሶስቱም ፍርድ ቤቶች በአማካይ 90% የሚሆኑ ጉዳዮች በተቀመጠላቸው የጊዜ ገደብ ውስጥ እልባት እንዲያገኙ ማድረግ ተችሏል ብሎ የወንጀል ጉዳዮችን በተመለከተ እስረኛ ያለባቸው መዛግብት ቅድሚያ ተሰጥቷቸው እልባት እንዲያገኙ እየተሰራ እንደሚገኝም የፍትህ ሚኒስቴር መግለጫ ያመለክታል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን መስል ነበር። የአባይ ቴሌቪዥን የዜና አወጃዎች ሰዓታቸውን ጠብቀው በመደበኛ የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜም አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አድርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትህን አይቼው አላቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው። ግን አንድ ነገር ይቀራል። ለምንድን ነው ማታምኝ? ውሸታም፣ ቅሌታምና ከሃዲ ነሽ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ። በቤታቸው ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድነው መሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ሰጥ።